Cüneyt, ya gövez, gövez Cüneyt. Gövez. Gövez. ውድድሩ ምን እንደሆነ አንናገርም። ስራህን ጀምር። አዎ ጀምር። ደርሳለ። ታጋ ታጋ። እሺ። አግርሰው። አግርሰው። እኔ ራሴን አወዳዳሪ አድርጌ ነበር የሳልኩት። በጣም አዝናለሁ። ተወዳዳሪ መሆን እየተነገረኝ ነው ከጀርባ። ውድድሩ ምን እንደሆነ አንናገርም። ስራህን ጀምር። ድምጽ ያጣ ነው እንዴ? ጆሮ አስቸገረ። ግን ብዙ ጊዜ ማስክ ስለሚያደርግ ወዳፉ ዝቅ እንዳያደርገው። በነገራችን ላይ ግን ያሳያል። አይ ከሚሸፈኑት አርገኝ። አይ ተው እንደው ለካ ሁሉም ተሸፋይ ነው። ሁሉም ይሸፈናል ዛሬ። የምናደርገውንም አልናይ ነው። እኔን መጨረሻ ሸፍነኝ ተው። እንዴ ትንሽ ላውራበት እንጂ መድረኩን እኮ የመረገን ይሸፍናል። ነገር ግን አይታይም። የተጠራጠሩ ሰዎችን ሁለት አርግልኝ። እዚህ ጋር በሂጃብ ነው የምንጠቀልላቸው። ተመለስ፣ ቦታ ተመለስ። አህመድ ወሎ እዚህ ጋር ነው ድምፁ። ድምፅ ማሰማት ያስቀጣል። እዚህ ጋር ያሉ ተወዳዳሪዎች በምንም ስህተት ድምፅ ካሰሙ ሌላ ሁለት ቅጣቶች ይዘጋጅላቸዋል። ከዛም በተጨማሪ ደግሞ ለአንድ ሰዓት ቁጭ ብለው የገቢ ማሰባሰቢያ ስነ ስርዓት ይፈጽማሉ። በአንድ ሰዓት ውስጥ 200,000 ብር ማሰባሰብ አለባቸው። ካልሆነ ለሶስት ሰዓት በጭንቅላታቸው ይቆማሉ። ከባድ ህግ ነው። የኔም ተራ ደረሰ። የትኛው ነ በቃ ዘም ጠጋ መግረት አይቻልም። ያዝ መግረት አይቻልም። ትክክል። ቆይ አላለቀም። ሂድ ጎበዝ። ያዝ። አዎ ምንድነው? እና ውልቀው ነው ምንድነው? አታውልቁ። አጎረስ ግን ባክ ሰው የለም። ሪዳን ጎበዝ ጁኔ፣ ያ ጎበዝ፣ ጎበዝ ጁኔ፣ ጎበዝ፣ ጎበዝ። አትረጋጋ። አጉርሰው ተገረት። እንገረ ተገረት ሚፍታ ቆይ አንድ አንሳ ከነሳህ ነው አንድ አንሳ። እሺ ከኔ ጀምር ነው። አሽከርክሪ። ባረከላሁ ፊክ። አይዞ
በዚህ ጋር ላዮች በዛ አታውጣ አውራት አይቻለም አንዴ ስንት ነው ዘው ጀመረ እስሚ ዞር ፈጠን ፈጠን መግረጥ አይቻለም መግረጥ አይቻለም ማን ያጎረስኩ ጀመር ሳድ ጥሩ ነው ቁማንተ ሳድ ጎበዝ ደርሰዋል እስማኤል ማየት አይቻልም ኖ በእጅ መንካት ክልክል አይ በቃ እዚሁ ይበቀኛል አታርቀኝ ብዙ ቁም እዛ ድምፅ ማውጣት አይቻልም ዳኛ ነኝ እኔ ዳኛ ጋር እስማኤል እዛው ቁም እነሱም ይሽከረከራሉ አይሽከረከሩም ትክክል ነው ጎበዝ አያ ካግኙ በላይ እነሱን የሚያሽከረክሯቸዋል እስማኤል ጎበዝ እስማኤል ጎበዝ ተሳስታ ሌላ ሰው ነው ፊት ለፊት ያለው አልቋል አዎ ግለጡ ባላችሁበት እዛ ሁሉ ያደረሰ ህዝብ ማላስ ገብቶ ነው የመለሰ እሺ ቆይ በነገራችን ላይ እኛ ላይ እንትን ተሰርቷል እኔና اسماعيل ላይ ይሁን ወረቀቱን ደሞ ፊል አድርጌያለሁ ግን ብላገረ ባላ ያንተ አጥራሽ እኮ ተሳስተው እኮ ሌላ ክብሯን ተመልካቾች ይሄ ከተዘጋጁ 20 ቻሌንጆች የመጀመሪያው ቻሌንጅ ነው ከዚህ በኋላ 20 እጅግ በጣም አዝናኝ ቻሌንጆች አሉት